ቻችን እንዴት ሰነበታችሁልን? ይህ የአፍሪካን ቴሌቪዥን ሳምንታዊ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ደግሞ እኔ ማዲ ኦመር ነኝ። በኢትዮጵያ ሀገረ መንግስት ምስረታና ግንባታ ሂደት ውስጥ ደማቅ አሻራቸውን ካሳረፉ ህዝቦች መካከል ኦሮሞ አንዱና ዋነኛው ነው ቢባል እጅግም ማጋነን አይሆንም። በዚህ ሀገረ መንግስት ታሪክና ትርክት ውስጥ በአሉታም ሆነ በአዎንታ ለክ እንደ አክሱም ዘመን ስልጣኔ እንደ ክርስትናና እስላም ሁሉ የኦሮሞ ገዳ ስርዓትም የራሱን መልክና ቀለም ማሳረፉን ብዙዎች ይስማሙበታል። በዘመን መካከል የኦሮሞ ህዝብ ትግል በህዝባዊ እንቅስቃሴ እየመራም እየተመራም እያሸነፈም እየተሸነፈም እያቀፈም እያራገፈም ከፍልሰት እስከ ስደት ከዋቄ ፈታ እስከ ልደት ከመጫ ቱለማ እስከ ኦሮሞማ ከዋቆ ጉቶ እስከ አባዱላ ከማሞ መዘምር እስከ ኃይሌ ፊዳ ከባሮ ቱምሳ እስከ ሌንጮ ለታ ከአቢቹ እስከ አቢይ አህመድ ተጉዞ አሁን ከሚገኝበት ምዕራፍ መድረሱ ታሪካዊ ሀቅ ነው። አንዳንዶች የዛሬውን እውነታ የኦሮሞ ህዝብ ትግል ቀድሞ ከመታወቅበት የዳር መንሸራተት ወደ መሃል መጠጋቱን በርግጠኝነት ይመሰክራሉ። ከዚህ በተቃራኒ የኦሮሞ ህዝብ ትግል የታክቲክ እንጂ የስትራቴጂ ለውጥ አለማድረጉን በማስረዳት በአዲሱ የለውጥ ምዕራፍ በብቸኝነት ከባንክ እስከ ታንክ ባለቤት ለመሆን የሚያደርገውን ጥረት አስረጂ ይመሰክር አድርገው አቀርባሉ። እንዲህም ተባለ እንዲህ ሁሉንም የሚያስማማ አንድ እውነት መኖሩ ሀቅ ነው። የኦሮሞ ህዝብ ትግል ለረጅም ዘመናት ይታወቅበት ከነበረው የተሸናፊነት አዙሪት ተላቆ ወደ አሸናፊነት ምዕራፍ ተሸጋግሯል። በጥያቄና ስፋው መልከታችንን እውን ከኢትዮጵያ ህዝብ ትግል የተለየ የኦሮሞ ህዝብ ትግል ሊኖር ይችላልን? በዶክተር አቢይ አህመድ ግንባር ቀደም መሪነት በመካሄድ ላይ ያለው የለውጥ ሂደት በኦሮሞ ህዝብ እይታ ምን ገጽታ አለው? ለኦሮሞ ህዝብ መልካም የሆነው ሁሉ ለኢትዮጵያ ህዝብ መልካም ነው ከተባለ በተመሳሳይ ለኢትዮጵያ መልካም የሆነው ሁሉ ለኦሮሞ ህዝብ መልካም ነው ከሚል ድምዳሜ መድረስ ይቻላልን? ከኦሮሞ ህዝብ ትግል ጋር በተያያዘ
بنزيه نابزيه سوريا بمش كاركرو أبيت وقتاوي أنقوات ياغوش لاي مهوراوي أستيايتوشون انديساتون أتو هايلو فتنان بزاريو بروغرامات جن انقدا بمادرك يزن كربنال أهلا وسهلا ويلكم تناستلين تروحيلا تناستلين Thank you ياو بتدقاقا مدلمتان دبيت نواهون አሁን ለሚጃለውኝ መንገዱንም ማውጫ መግቢያውንም ለሚጃለውኝ ስለዚህ አሁን ቤተሰባዊነት እየተሰማኝ ነው እና ጥሩ ነው ደስ ይላል thank you very much ያው ውይይታችንን ቀላል እንዲያደርግልንና perspective እንዲሰጠን ከማሰብ ዘንድ የመጀመሪያ ጥያቄን clear ለማድረግ አንድ ጥያቄዎች ላይ ካለው በያለውና ይሄን ከጠየቀን በኋላ ወደ ዋናው ጥያቄዎቻችን እንሸጋገራለን ጥያቄ ምንድነው የዛሬ አመት ከ6 ዶር ከ8 ዶር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ጊዜ የመደመርን ፍልስፍና በቦስተንና በአካባቢው ለማስፋፋት ከፍተኛ ዝግጅት አድርገህ እንደነበረና በመሪነት ሳትበህ እንደነበረ ያ አንድ ሀቅ ነው ሁለተኛ በቅርቡ ከጠቅላይ ሚኒስትሩ የኖቤል ፕራይስ አሸናፊ ከሆነም በኋላ እዚህ የቴሌቪዥን ፕሮግራም አቅርቤ ነበር እዛም ላይ ለጠቅላይ ሚኒስትር አብይ አህመድ የኖቤል ፕራይሱ ተገቢ እንደሆነና ኢትዮጵያ ጨለማው እየገፈፈላት እንደሆነ ሁኔታዎች እየተሻሻሉ እንደመጣ ተዋይተን ነበር እስከዛ ድረስ ሌላ በቅርቡ አንድ አርቲክል ጽፈህ በትነሃል እንደ ቀልድም እንደ ሲሪየስም የሆነች የሆነ ቢብሊካል የሆነ ወርድ ተጠቅመ የጲላጦስን ጠቅሰ ከኢትዮጵያ ፖለቲካ ከደሞ ንጹህ ነኝ እንዳልከና የኔ ወገኖች ትላለህ ኦሮሞ ለማለት ይመስለኛል እና የተለያዩ ያማራውንም ጠቅሰና በዚያ አይነት ግትርነት ከተቀጠለ ኢትዮጵያ በጣም አደገኛ ሁኔታ ላይ እንደምትገኝና አስፈሪ እንደሆነ የዚህ ደሞ ተሳታፊ ላለመሆን እንደወሰድክና ሁኔታው በዚህ ከቀጠለ ኢትዮጵያን በመናውቃት መንገድ ለሁለት አመት ከሁለት በኋላ እንደማናያት ገምታይ ነበር ጥያቄ ለማብራራት ምንድነው አሁንም ያ እምነት እንዳለ ነው ወይስ ቀልድ ነው ልበልያ መልካም አመሰግናለሁ ይሄን ጉዳይ አንስተ ስለጠየከኝ ልክ ነው ያልከው ሁሉ ልክ ነው በእንደዛ አይነት መልኩ ነው ያስቀመጥከው በክሮኖሎጂካል ኦርደር ሳስቀመጥከው ጥሩ ነው ምንም ማብራራት አያስፈልገውም እና ይሄን እንግዲህ እንድል ያደረገኝ ምንድነው እንግዲህ ሁላችንም ያቅማችንን በማህበራዊ ሚዲያም ይሁን በአካልም ይሁን ሰዎችን በማስተባበርም ይሁን ዋን ቱ ዋንም ይሁን ያቅማችንን ለሀገራችን ይበጃል የሚለውን በየፊናችን በሚኖርን አመለካከት ማስቀመጡ ጥሩ ነው በሚል ፖዚቲቭሊ ኮንትሪቢዩት ለማድረግ ነው ሁሉም እንቀሳቀሰው እንደዛ ከአንዱ ነኝ እንጂ የሆነ ቡድን እንዲያሸንፍ የሆነ ቡድን ደግሞ እንዲቀጣ ምናምን አይደለምና በእንደዚህ አይነት ውስጥ በእንደዚህ ሲሄድ የኔ አንደርስታንዲንግ የነበረው ምንድነው በማንኛውም ሁኔታ መጥፎ ነገርን መጥፎ ነው ማለት ጥሩ ነገርን ደግሞ ጥሩ ነው ብሎ አፕሪሺየት ያደርጉ ያንን ማስቀጠል የሚል ነውና ግራጁዋሊ ግን ሲረዳው ሰዎች ወይም አብዛኛው ባይባልም እኔ ከኔ ጋር ኢንተራክሽን ያላቸው ሰዎች ዘርን ወይም ደግሞ አካባቢያዊን መሰረት ያደረገ ነው ኤምፓቲያቸውን ሲገልጹ ለምሳሌ ባንድ በኩል መጥፎ ነገር ከተሰራ በሌላም ገጽ መጥፎ ነገር ከተሰራ መጥፎ የትም ተሰራ የት አሜሪካም ተሰራ ኢትዮጵያ ኦሮሚያም ተሰራ አሜሪካ የትም ያው ነው እና ሳይው ግን ባንድ በኩል የተሰራው የኔ ወገን ወይ የምለው ወይ የኔ ዘር የሆነው ሲፈጽመው ልክ ነው የሚሆነው አትሊስት መጥፎ ነው ብዬ ካሰብኩኝ ዝም ብለዋለሁ ነገር ግን በሌላው በኩል ተመሳሳይ ወይም ያነሰ ነገር ሲፈጸም በጣም አግነኖ ያንን ነገር በጣም ተጸጽቶ በጣም ኢምፓቲ መግለጽ ያ ሲሆን ወዴት ነው መገመድ መጓተት ነው ማለት ነው አሁን የምን ያሰብኩት አቅጣጫ ላይ አይደለም ማለት ነው ወይም እንደኔ ያሉ ሰዎች በጣም ጥቂቶች ናቸው ወይም እኔ ጋር አልተገናኙም ማለት ነው ስለዚህ እንዲገመድ ጉተታ ውስጥ ላለመግባት ወሰንኩኝ
ناعمر جدته توس لالما قبعت جم وسن كونيس وسن جن pre-condition ناس كمان تقول تنا يعني جم مثنو جمر جدته تاو بندزين الملكومي كتل كهونة بالسياسة نيو تشم تشمر نو يتدرج يعلو من ناو بترالك بالزمن تانا تشمر نو من يتدرجو جمر جدته تاو يعني يعني ميرو كهيدا يوم نبوت على يبت أصل أي كرم يا دم مسيحون زنبلو عيرلهم يبزو innocent مسواتنا تيجال بزو دم ما فاسا سيامات على سلزي إندين النجاروس جمر جوتة تاوست أستواز أو على درجم يعني ود بكوت تشارلونه إيه مالت جمر جوتة تاو كقومة ويمكلا لا رو نجار على كفي الله فيت معناه نجار جن دالكوا جمر جوتة تاو كده ينيني ميلو نجار كتكررة عهون من ناية إثيوبيا خولت تامت ويم كان دامت مليون يشلال بلاي لان نهايه انشلالن نغروچ بندزي ليغنطاطرو يشلالو ليبطاطسو يشلالو يميماطوت ماسامنياوچ لك ادلوم ويم دمو اسامانيا ادلوم لمثالي ايتيوبيا اغزابير ميطبقات هاجر سلوونهچ من ماتونم يميلو نغر ልክነው ኢትዮጵያም ብቻ ሳይሆን ፈጣሪ ሁሉንም ሀገር ይጠብቃል ያ ሁሉንም ሀገር አምላክ ነውና ኢትዮጵያ ስንጀምርም እንዲያል ነበርችም በእኛ አድሚውን ካን ወይም በእኛ በሰማነው ነገሩን ካን ጅቡቲ ፓርት ኦፍ ኢትዮጵያ ነበርች ሄዳለች ኤርትራ ፓርት ኦፍ ኢትዮጵያ ነበርች ሄዳለች አሁን ኤርትራን ያየን ሄደችው ስለዚህ it used to be ethiopia ስለዚህ አሁንም ኢትዮጵያ ማት ነጠለበት ምክንያት አይኖርም unless focus አርገን ባንድነቱ ላይ በካልሰራን በስተቀር ስለዚህ ያ አደጋ በጸሎት ወይም ራስን ኢትዮጵያ ትፈርስም በሚለው ዝም ብሎ በቋንቋ ብቻ ሳይሆን ነገሩ የተካረረውን ነገር ላላ ካላረጉት ወይም ደግሞ ካልተውት ማይቀር ስለሆነ እዚሁስ ኮንትሪቢዩት አላረግም ነው ነገሩ ትሮስ እንትኖ ነው ወደዛ ወደ ባንድ መስፈር የሚያስከር ጎዳና ላይ የሚያመጣ መስሎ ከታየኝ ሬዚዩም ላረግ ይችላል አው አዩ አውት ግን ወታን እንደንዳልኮ በሊትራሊ እኔ ምንድነው በቃል በቃል አይደለም ያየሁት ለምሳሌ በሁለት አመት ውስጥ የትላንትናዋን ኢትዮጵያ ማየት አንችልም ስትል የቀባኝ በጣም መጥፎ ሁኔታ ሊመጣ ይችላል እንጂ በርግጥ ኢትዮጵያ ሁለት አመት ውስጥ ተሰበራለች ተጣፋለች ከሚል እንዳል አይደለ ይቀባኛል እንደውም እንደ ቀልድ አድርገ የኔ ወገኖች ባሪ አካባቢ ያሉት አንተማ ከወጣህልን ንካው ይለኛል ብለ ነበር እና በሁለቱም በኩል አክራሪነቱ አለመደራደሩ ከበዛ ነው ሁኔታዎች ሊሰበሩ ይችላሉ ብለ የገመትከው ነው እንደዛ ነው የተረዳው አዎ ልክ ነው እንደዛ ነው ያስቀመጥኩት በሁለቱም መልኩ የኔ እውነት ብቻ ነው ተቀባይነት የሚኖረው የሚል ከሄደ ሁለት አንድ አይነት ያሉን ሐሳቦች ካሉ ሁለቱም የኔ የኔ የሚል ከሆነ መበጠሱ መፈረሱ አይቀርምና ያ ፕሪኮንዲሽን ነውና ያ እንዳልኩ የኔ ዘመዶች በየስል በዚህ በኦሮሞ በኩል ያሉትም በሌላ በኩል ያሉትም ይሄ መካረሩ መበንትኑ ካላቆሙት የኔን ግምታዊ ነው ያስቀመጥኩት ግምት እንግዲህ ካለው ነገር ጋር ተነስተ ከሚገጥም ነገር ነው የምትገምተው ግምቱ እነዚህም ላይሆን ይችላል ለውነት የተጠጋው እነዚህም ሊሆን ይችላል እምናየው ነገርም እኮ እንደዛ ነው ሹ እንደው ብዙ አላንዛዛህና አንድ ያልመለስክልኝ ጥያቄ ትላንትና አለ ጠቅላይ ሚኒስትር አብይ አህመድ የነበረ ድጋፍ ስቲል አለ ስቲል አለ ግን እንደ በፊቱ አይደለም ለምንድን ነው እንደዛ አምለው አንዳንድ ነገሮች ቀደምም መጥቀስ የሚገባኝ ለምሳሌ ሲንግል የባህር ዳሩን ወይም ያማራ ክልሉን ይባል ስልጣናት ግድያ سنመለከት ቀላል የማይባል ቁጥር ያላቸው ፖለቲከኞችና ህዝቡ ይሄ ነገር በመንግስት ተቀናብሮ የተደረገ ነው ስፔሻሊ በአብይ አህመድ ዲዛይን የተደረገ ነው የሚሉ አሉ። evidence demo mitayut evidence demo bemengist bekulum yihun belela yeqarabalen demo ye neger bemengist ndal tederege miyasayu yedimts marajawoch yesaw misikirnetoch qarbawal selezi yanen neger endezza henem qarbo yanen milu sawoch medinno ski mekniyatacho milon lemadamet mokkeryallo enesu milutin neger manbeb publish miyaregutin neger yemayet indi getmoñal bezi uneta ust yetegenezebkut neger mengist ust የመንግስት መዋቅር ውስጥ ኮንስፓይረሲ እንዳለ
ግልጽ ሆኖ ማንኛውም ሰው ማየት ይችላል መንግስት ማዋቀር ውስጥ ወንጀለኞችን ፕሮቴክት የሚያደርግ ወይም ደግሞ እንዳይጠየቁ የሚያደርግ አካል እንዳለ ያሳየኛል ስለዚህ በዛው ኔታ ውስጥ ይሄ ነገሮች ደግሞ ከዶክተር አብይ እይታ ውጪ አይደለም why he didn't take action ለምንድነው እርምጃ ማይወስደው ወይም ደግሞ ለምንድነው በዝምታ ነገሮችን የሚያልፈው ወይም እንዳላየ የሚሆነው ለምንድነው የሚለውን ሳነሳ ይሄ ኮንስፓይረሲ ውስጥ አብይ አህመድ አለበት ወይስ ከሱ ጋር ያሉ ሰዎች ስላሉበት ከነሱ ጋር እንዳይጋጭ ፈልጎ ነው የሚለው ኢሉዥን ይፈጥርብኛል ጥርጣሬ አለብኝም ስለዚህ ቁርጥ አርጌ አብይ አህመድ ድጋፊ አይደለሁም እንዳልል እንዳልኩ ተጨባጭ ደመረጃ የለኝም በዛ ደግሞ በነበርኩበት ኢነርሻ ደግሞ እንዳልሄድ እኚህ ነገሮች አሁን ቀደም ይዘረዘርኳቸው ነው ያለው ስለዚህ አሁን ሙሉ በሙሉ ያን ድጋፍ የለኝም ግን ደግሞ ተቃውሞ አይደለው ውስጥ የለውበትም በዛ አይነት መልኩ ነው ያው ሁላችንም እንግዲህ እኔ ማለት አሁን ጠቅላይ ሚኒስትር አብይ አህመድ ስልጣን ከወሰዱበት ጊዜ እስካሁን ድረስ በጣም የሚያበሳጩን ደስ የማይሉን ነገሮች አሉ ማለት እነዛ ነገሮች እንዲታረሙ እንዲስተካከሉ መደረግ አለባቸው ብለን የምናምነው ብዙ ነገር አለ ያሉበትን ፈተና በመረዳት ችግራቸውን በመረዳት ምናልባትም ይሄንን ለከል ያደርጉ አይችሉም በሚል ፋታ ሰጥተን ነው እንጂ 100% መላቀናቸው የሚል አቋም ላይ እንዳል አይደለን ግልጽ ነው ቢሆንም የሚያውቁት ነገር አለ ይሄ የብሄሩ ጉዳይ ገና ያልጠራም አት ነገር ስላለ እንደልባቸው እርምጃ መውሰድ የማስችላቸው ነገር አለ ብለን ብቻ አንዳንድ ነገሮች እንዳላየ እንሆናለን እንጂ ኦፍ ኮርስ ሁላችንም ጥርጣሬና ትንሽ ዲሳፖይንትመንት አለን ያን በዛንቶ የመጀመሪያ ጥያቄ ነው በሌላ ጊዜ ምን መጣለን ብዬ ብሮድ ቶፒክ yes እና በጣም የሚገርመው ነገር ምን መሰለ አይዱ አንተ ኦሮሞነ የኦሮሞን ፖለቲካ በደንብ ታቀዋለህ ትከታተላለህ እኔ ደግሞ አይደለሁም ኦፍ ኮርስ አነባለሁ ረዳለሁ የኦሮሞ ትግል ከየት ወዴት አይዲያው አለኝ በጣም ለኛ ችግር የሆነብንና ግራም ያጋባን ነገር ምንድነው የትላንትናው የኦሮሞ ትግል ጀስቲፋይብል ነው ማጆሪቲ ናቸው በመሬት ሳይዝም በጣም ብዙ ሰፊ መሬት ነው አላህም የሰጣቸው ርስክ አለ መሬታቸው ላይ ጎልድ አለ ቡና አለ ዩ ኔም ኢት እነዚህ ነገሮች ለራሳቸው ለመጠቀም የሚያደርጉት ትግልና በፖለቲካል ፓርቲሲፔሽን ማጆሪቲ ቦታ እንዲኖራቸው ለማድረግ የሚያደርጉት ትግል ተደጋፊ ነው እኔ ችግር የለኝም አሁን አብዛኛውን ሰው ሚረብሽው ነገር ምንድነው ኦኬ ና ዋት የኦሮሞ ፕራይም ሚኒስትር አለ የኦሮሞ ሜየር አለ ዲፌንስ ሚኒስትሩ ሜየር ነው ባንኮች ጁዲሲሪ ሌሎም ቦታዎች ላይ እጅግ በጣም በበዛ ቁጥር ኦሮሞ እየተቆጣጠረ ነውና ከዚህ በኋላ የኦሮሞ ኢሊቶች የኦሮሞ መሪዎች ከኢትዮጵያ የሚፈልጉት ምንድነው why don't they lead us አይመሩንም የሚል ጭንቀት አለና ምንድነው የኦሮሞ ፖለቲካል demand at the moment ይሄ ጥሩ ጥያቄ ነው መነሳትም ያለበት ጥያቄ ነውና እኔ እንግዲህ እንደ አንድ የህዝብ ኦፒኒየን ነው ምናገረው እንጂ ኤሊት ፖለቲካኛ ወይም ፖለቲሻን አይደለምና እንደዛ ሆኜ ስናገር ከህዝቡ ፐርስፔክቲቭ ያለውን ላስቀምጥ እችላለሁ የእኔ እስከሚገባኝ ድረስ ከልጅነቴም ጀምሮ ባዮስና ባደኩበት ወይም ካደኩ በኋላም ባነበብኩት በማቀው የኦሮሞ ህዝብ ጥያቄ መሰረት የኦሮሞ ህዝብ የሚፈልገው ኢንዲቪጁዋልስ ኦሮሞዎችን የሆነ የስልጣን ቦታ ላይ ማምጣት አይደለም እንደዛማ ከሆነ ባይለ ባጼል ስላሴ ጊዜም እኮ ብዙ ቦታዎች በኦሮሞ ኢንዲቪጁዋልስ ተይዟል በርግ ጊዜ በጣም ቀላል የማይባሉ የመከላከያን ጨምሮ በጣም ብዙ ቦታዎች አሉ። ኢንዲቪጁዋልስ ወይም የኦሮሞ ተወላጆች የሆኑ ግለሰቦች ስልጣን ማስያዝ አይደለም የኦሮሞ ጥያቄ። የኦሮሞ ጥያቄ
ከመጀመሪያም ጀምሮ በመጀመሪያ እኔ በአከባቢ ወይም ቀድም እንዳልከው ፈጣሪ በሰጠኝ ቦታ ላይ ሰርቼ አምርቼ ቤተሰቤን መግቤ ልጆቼን አሳድጌ ለኖር በተፈጥሮ ይመብት ነው። ይሄን ሌላ ሰው መጥቶ አይውሰድብኝ አያፈናቅለኝ። አንድ በቋንቋዬ በባህሌ ሌላ ሰው ሳይሽማቀቀኝ ወይም ደግሞ ሳይገፋኝ ልጠቀም። ሁለተኛ ያሉትን የሀገሪቷን ሪሶርሶች ከሌሎች የሀገሪቱ ህዝቦች ጋር አንድ ላይ አምጥቼ ፌር ሼር ይኖረኝ። እኔ ሌላው ልጠቀም ሳይሆን ያም ያምጣ መስወቡ ላይ አርገን ሁላችንም እንደየ ድርሻችን እንግረስ ከመስወቡ ላይ የኮንትሪቢዩት አርገን። እኚህ የፍታዊነት ጥያቄዎች ናቸው። በፍታዊነት ልዳኝ፣ በቋንቋዬ ልዳኝ፣ በቋንቋዬ ልማር። እኚህ ፓርሻሊ በነበረው ኢህአዴግ ጊዜም የተመለሱ ናቸው። ከመሬቴ አልፈናቀል፣ የማብት ባለቤትነቴ ይረጋገጥልኝ፣ አልሸማቀቅ በባህሌ የሚሉ ጥያቄዎች ናቸው። እኚህ ጥያቄዎች ስቲል አልተመለሱም። ነኝ ጥያቄዎች ፓርሻሊ በነበረው በኢሃዲግ ባሮጌው ኢሃዲግ የተመለሱ ናቸው። አይም ለምሳሌ የቋንቋ ጉዳይ በተመለከተ የተመለሱ ናቸው። ነገር ግን የመፈናቀል ሰርቶ የማደር በሪሶርሱ የመጠቀም እኚህ ነገሮች ፊትም አልተመለሱም አሁንም አልተመለሱም። አንድ እንደው ነጠላ ኤግዛምፕል ብንወስድ ወርቅ የሚወጣበት ዶዶላ አከባቢ ፊትም አሁንም በሚሊየን ኢን ቢሊየን የሚቆጠር ዶላር የሚያወጣ ማድን ይወጣ የዛ አከባቢው ሰው መንገድ የለውም። ትምርት ቤት ደና ትምርት ቤት የለውም፣ ውሃ የለውም፣ መብራት የለውም። ኢን ሚሊየንስ ይወጣ ግን ወደ ሌላ ቦታ አዲስ አበባም ሊሆን ይችላል ምን አሎኬት ይደረጋል ወይም ኢን ሳም ኬዝ ኢንዲቪጁዋልስ ኬስም ሊገባ ይችላል። እንደዛ እየተደረገ ነበር። አሁንም ምንም የሚተደረገ ለውጥ የለም። ስቲል እንደዛው ነው። አሁን ያለው የኦሮሞ ህዝብ ጥያቄ ይሄን ስርዓት ለማምጣት ይሄ አሁን ያለው መንግስት የለውጥ ትራንዚሽን ላይ ስለሆነ ወደዛ ምን ሄደው መንገድ ዲስተርባንስ እንዳይኖር ከዚህም መጥቶ ማጨናገፍ እንዳይኖር ኬፕ አርጎ ወደዛ ትራንዚሽን ያርገን ብሎ አሁንም አምጣልኝ ያላለው አደራን የሰጠው ለዚህ መንግስት ማለት ነው። ከዛ በኋላ በህዝብ የተመረጠ መንግስት ሲኖር እነኚህ ነገሮች ራሱ መርጦ በፓርላማ ይላካቸው ተወካዮቹ አማካኝነት ይጠይቃል ዲማንድ ያደርጋል። ስለዚህ የኦሮሞ ህዝብ መሰረታዊ ጥያቄዎች ፊትም አልተመለሱም አሁንም አልተመለሱም። ስለዚህ ኢንዲቪጁዋልስ ለምሳሌ ዶክተር አብይ ጠቅላይ ሚኒስትር ነው አለ የኦሮሞ ተወላጅ ነው፣ መከላከያ ሚኒስትሩም ለማ መገርሳ ነው፣ የፍትህም ማን ነው፣ የደህንነቱም የአቃቤ ህጉም እንዲህ ኦሮሞዎች ናቸው፣ ከንቲባው የአዲስ አበባ ከንቲባ ኦሮሞ ነው። እኚህ ነገሮች እንደውም የአዲስ አበባ ከንቲባ ለአዲስ አበባ ህዝብ ጥያቄውን ፓርሻሊ እየመለሰለት ነው ማለት ይቻላል። እሱ ጥሩ ነው፣ በቃ በአቅሙ እየመለሰላቸው ነው ለጥያቄው። እነኚህ ኢንዲቪጁዋልስ ግን በኦሮሞ ህዝብ ስም እዛ ላይ እንዲወጡ አይደለም የኦሮሞ ህዝብ ጥያቄ። ስለዚህ የኦሮሞ ህዝብ ጥያቄ ፊትም በህዋት ጊዜም ለምን ብዙ ቦታ ስልጣኑን ያዙ አይደለም፣ በትክክል ቢያስተዳድሩ ኖሮ ዘራፋው ባይኖር የሰባይ መብት ተጠሰቱ ባይኖር ማጎሳቆሉ ባይኖር ዘ ሆል ኦሮሚያ ለምን ትግሬዎች ያስተዳድሩ? ዋትስ አ ፕሮብለም? ምንም ችግር የለውም። ስለዚህ ያንተ የኦሮሞ ብሔረሰብም ስልጣን ላይ ወጥቶ የኦሮሞን ጥያቄ ካልመለሰ ሌላውም ስልጣን ላይ መጥቶ የኦሮሞን ጥያቄ ካልመለሰ ዶስ ኢንዲቪጁዋልስ አር ዘ ሴም፣ ምንም ልዩነት የለውም። ስለዚህ የነኚ የስልጣን ላይ ሼር መውሰዱ የህዝቡን ጥያቄ ፈቷል ማለት አይደል። ስቲል ስራ አጥነት ሞር እየበዛ ነው በኦሮሚያ ውስጥ። ወጣቱ ከስር ይመጣል ይማራል፣ በኮሌጅ ደረጃ ይሄዳል ይመረቃል፣ ተመልሶ ወደ ቤተሰቡ ሄዶ የቤተሰቡ ሸክም ይሆናል። አሁንም እንደዛው ይሄዳል ይመጣል፣ ከስር የሚያመጣው ነገር የለም። ህዝቡ ወይም ደግሞ ወጣቱ ስቲል እንዲህ አይነት የዴማንድ ትግል ላይ ነው። ስለዚህ ኢንቨስትመንት መምጣት አለበት። ኢንቨስትመንት እንዲመጣ ነው ስራ የሚኖረው። ኢንቨስትመንት እንዲመጣ ደግሞ መንግስት ሴኩር ማድረግ አለበት ሁኔታዎችን። አሁን
everybody yetenessa maninyawun neger yechqashum uno maninyaw meyadirgbet no ihen neger mengist likotatter alchalem kalchale wotatu sira yagenyim wotatu sira bal yagenye qutr demo yoromu tiyake iyal temellese weyim saymellese yiqerre imetalna yoromu tiyake ahun sultan lay mabqat sayhon tiyakeochu memellese no sultan lay wottaw yoromo hizb tiyake memelles bichilu tru neba የኦሮሞን ህዝብ ጥያቄ ሲመልሱ at the same time በኦርሳይ ዶክተር አቢ የኦሮሞን ህዝብ ጥያቄ ሲመልስ at the same time ያገሪቱ ጠቅላይ ሚኒስትር ስለሆነ ያማራ ገበሬንም የጋምቤላ ገበሬንም የሁሉንም ገበሬ ጥያቄ at the same time ይመልሳል አሁን ግን attempt እንኳንናይም እንደዛ ለማድረግ attempt ማለት at least security is መጀመሪያ መኖር አለበት ያን እንኳንናይም እና ለዛ ነው የኦሮሞ ህዝብ ጥያቄ ምናልባት አሁን ያልተመለሰው ይቀርታርግልኝና ይሄ ቆለ ሁሉም ነው ለምሳሌ የኦሮሞ ችግር ያማራውም ችግር የሶማሌውም ችግር ነው የከምባታውም ነው የደቡብ ህዝቦችም ችግር ነው ሁሉም መከራ ላይ ነው ያለው ለመኖር ለማደግ ለመበልጸግ ልጆቹን ለማስተማር ለማብላት ትግል ላይ ያለ ነው ኦሮሞ ከዛ የተለየ አይደለም ችግር አሁን ምንድነው የበጣም ብዙ ሰው ችግር ያ እውነት ሆኖ ሳለ ትግሉ እየተደገፈ ሳለ በብሔሮች አካባቢ በሪጅን አካባቢ ያለ ሰላም ማጣት ደግሞ በኦሮሚያ አካባቢ ኢንቨስትመንት እንዳይኖር ያደርጋል አንድ ፋብሪካ ሲቃጠል አንድ ዳቦ ቤት ሲቃጠል የሚቀጥለውን ኢንቨስተር እንዳይመጣ የሚያደርግ ነው ደን ችግሩ ይጨማመራል ፕሮብለም እንደዛ ያደርጋል በክልል ውስጥ ያሉት የሌላ ብሔር ተወላጅ ሁሉት እንዲፈሩ እንዲሳቀቁ ያደርጋል ያንተ የምትለው ነገር ጥሩ ነው ጥያቄያችን አልተመለሰም በስም ቦታ መያዛቸው ህይወታችን አይቀየርም ነው ግን ያ ትግል ከሌላው ጋር ሊያጋጭ እንዳይችል ቢደረግ ጥሩ አይመስልም ባጭር አይ ለክ ነው ይሄ ሄንት መብት የመጡ ጥያቄዎች መጠየቅና ከሌሎች ብሔሮች ጋር መጋጨት በጣም የተለያየ ነገር ነው ስለዚህ ይሄ አሁን በኦሮሚያ ውስጥ የሚደረገው የመብት ጥያቄ ሁለት አይነት መልክ አለው አንደኛው ሆን ተብሎ ኦርኬስትሬት የሚደረግ ነገር ያለ ይመስላል ተጨባጭ መረጃ ባይኖርኝም ግን የሚታየው ከህዝቡ ጥያቄ ሌላ ሆኖ አንዳንዴ ተቃውሞችን ኦርኬስትሬት የሚያረጋቸው ነገር ያለ ይመስላል ሌላው ይሄ ነገር የኦሮሚያ ጥያቄ ብቻ ማስመሰል አለ እና አሁን በሌላውም ክልል በአማራውም ለምሳሌ አንድ ጓዳጄ በቅርብ ከዚ ሄዶ ሳምንት ወር ለመቆየት ቆይቶ ሳምንት ቆይቶ የመጣ አለና ምንድነው የሚደረገው ወደ አማራ ክልል ሄደ ነውና ወደ ጎጃም አካባቢ ሄደ ሰው ነውና የነገረኝ ነገር ምንድነው እዛ አካባቢ የተደራጁ የታጠቁ ሰዎች አሉና ደብዳቤ ጽፉላል ለምሳሌ 10 ሺህ ብር በዚህን ቀን አምጣ ብሎ ደብዳቤ ለሆቴል ባለቤት ሊሆን ይችላል ለወለ ይሰጣሉ ካላመጣ የእንደዚህ አይነት ጉዳት እናርስባለን ብሎ ይሄዳ ኖቲስ ጽፎ ይሄዳሉ ያን ካላረክ በዛን ቀን ያ የተባለው የፋሚሊ ሜምበር ይገሉባል ወይ ዲክሪናፕ ያረጉባል ስለዚህ ሰው ስለሚፈራ ያንን የተባለውን ነገር ተበድሮም ምንበርቱን ሽጦም ይሰጣል ስለዚህ በእንደዚህ አይነት መልኩ ይሄ ለምሳሌ ይሄ መንገድ መዝጋት በኦሮሚያ ውስጥ ይሄ እንደው በፐብሊክሊ በሚዲያ ይወጣል እንዲራገባል እንጂ በማራም ክልል አሁን የሆነ ጊዜ ቦበቀለ ገርባ አንድ አመት ሙሉ ነው እንዲ መንገድ ተዘጋ ከአማራ ወደ ትግራይ ሲሉ ዌር እኔ ከተቃወሙት አንዱ ነበርኩኝ አይደለም ይሄ ነገር እንዲ እንሰማ ነበር ብዬ በኋላ ግን ፋይንድ አውት ሳረጋው ስቲል ኢዝ ናት ሰኪዩር በዛ በኩል የተዘጋ መንገድ ባይኖርም ሰኪዩር አይደለም ለማለፍ አታክ ይደረጋል ንብረት የጫኑ መኪኖች ይዘረፋሉ ስለዚህ ይሄ የሁሉም ክልል ጥያቄ ስለሆነ የኦሮሚያ ጥያቄ ብቻ አይደለም የሁሉም ክልል የሥራ አጥነት ወጣቱ ለእንደዚህ ነገር የሚነሳው በሥራ አጥነት ነው ስለዚህ ሥራ ባያጣ ተደራጅቶ መጣመንጃ ይዞ ሰው ለማስፈራራት አይሄድምና የኦሮሚያ ብቻ ጥያቄ አይደለም እንዳልከው በዚህ ስማማሉ ወደም ከተለው ከዚሁ ጋር የተያዘ ነው በደቡብ ኦሮሚያ አካባቢ በጣም በሚያስፈራ በሚያስተነግጥ አይነት ሁኔታ ከፍተኛ ጥበቃ ያላቸው ኃይል ያላቸው የመንግስት ባለስልጣኖች እየተገደሉ ነው በጠራራ ጸሃይ ማለት ነው
النزيه يمنكست دقافي اللاجو تبقى اللاجو كفتن يا يمنكس بالسلط أنسي قدلو اندني يالا تراسو بزاق كبابي لقوبين يتمونا لمنور لميهد مني هل اندمي أسفر راما قمت عيادك قتم يورمو political group كوتشي ستايو unified يممسالاجون يهل وستاجون دزادل يه أدقين يهوني በኦሮሞ አድሚኒስትሬሽን ኦሮሞ ወዴት ሄዳለች የሚለውን ነገር ማሳያና በጣም የሚያስፈራ ሁኔታ ነው። ይሄንን እንዴት ታዩዋለ? እነዚህ የመንግስት ባለስልጣኖች ናቸው። ኖርማል ሱቅ የሚሸጥ ነጋዴ ሲቲዝን ወደዛ አካባቢ ባሁን ጊዜ ሄድ በተለው ለምሳሌ የታ ከቀደሙ ጋር እየተያዘ ነው። የባለስልጣኖች መገደል እና በኦሮሚያ አካባቢ ያለው ዲስቴቢሊቲ ይሄ በማንኛውም መመዘኛ ሰው መገደል የለበትም። በዚህ እኔ በዚህ ነው ማምነው። በሁለተኛ ደረጃ ለኦሮሞ ተጋላለው ብሎ ያለ ድርጅት በቅርብ ያለ ራሱን የኦሮሞ ተወላጅ ባመለካከቱ ሌላ ስለሆነ የሚገለው ከሆነ በምንም መልኩ ያ ለኦሮሞ ነው የሚታገለው ብሎ መውሰድ አይቻልም። ስለዚህ ኖ ኖ ዌር ምን ህዝቡም ተከላላ የኦሮሞ ህዝብም የሚታገሉልኛል ሚላቸው ሰዎች ሌሎች በሌላ በኩል ደግሞ እንዲው ይታገሉልኛል ወይ ማይታገሉ ሰዎችን እንዲገድል ፍቃድ የለውም ወይም ደግሞ አይፈልግም ሰው ሰውን እንዲገድል ማንኛውም ሰው አይፈልግም ያዝናል። ለዛ ነው በጣም በመናያቸው ምን ጊዜም እንደ አይነት አታክ ላይ ህዝቡ በጣም እንትኑ የሚገልጸው ነገር ግን who is doing this የሚለው መልስ ያላገኘ ጉዳይ ነው። ሚገርመን አሁን authority ያለው sultan ያለው የስለላ መዋቅር ያለው security force ያለው መንግስት ነው። መንግስት እንዲህ አይነት የሚፈጽሙ ሰዎችን publicly በቴሌቪዥን ይሄን የፈጸሙ እንዲህ አይነት ሰዎች ናቸው በእንደዚህ አይነት መልኩ የተደራጁ ናቸው በእንደዚህ ከእንደዚህ አይነት center command የሚቀበሉ ናቸው ብሎ አይነግረን እየነገረን አይደለም። ያልታወቁ አካላት ነው የሚባለውልኝ who is ያልታወቁ አካላት መታወቅ አለባቸው። እዛ አካባቢ ሄደ በትጠይቅ ነዋሪውን እነማን እንደሆኑ ኦርጋናይዜሽኖቹን ባይነግርህ የሰዎቹን ሁኔታ ከየት እንደመጡ የምን ሀገር ሰዎች እንደሆኑ ምን አይነት አክሰንት እንደሚናገሩ ይናገራል። ለምሳሌ ወለጋ ሄደ ምን አይነት አክሰንት ነው የሚናገረው የዋርሲ ሰው ብትጠይቅ ያርሲን አክሰንት ይለየዋል እኔም ለየዋለሁ እና ሰው ይለያል በእንደዚህ አይነት መልኩ። መንግስት ግን ከዚህ በለጠ የስለላ ማዋቀር ስላለው ማወቅ ነበረበት። በኔ ግምት ያቃልም ባይኔ በሌላ መልኩ ደግሞ ስታይ አሁን ለምሳሌ በዚህ ሳምንት መጀመሪያ ላይ ኦነግ ያወጣው መግለጫ አለ። እኚህ በኦሮሚያ ውስጥ የሚደረጉ ግድያዎች በመንግስት ስፖንሰር ተደርጎ በመንግስት መዋቅር ውስጥ የሚደረጉ ናቸው ብሎ አውጥቷል። የትኛውን እናምነው? እውነት በመንግስት ውስጥ የሆነ ኮንስፓይረሲ አለ እነዛን ሰዎች እየገደለ ወደ ሌላ ለማላከክ ወይስ ለኦሮሞ ታገላለው የሚል አካል ታጥቆ ያለ አካል ነው ያንን እየፈጸመ በየከተሞች እየደም ያደርገው ሚለው መልስ ማግኘት ያለበት ይሄን የሚመለስልን መንግስት ነው። አሁንም ቢሆን መንግስት ክሊር ካረገ መረጃውን አይተን የማመን ከመንግስት ጎን የመቆም አለዛ ያለ ማመንና ሚዛናዊ ፍርድ የመስጠት ደግሞ የህዝብ ነው። ይሄን በጣም ግራጋቢ ጉዳይ ነው። በጣም እንደው በዛ አካባቢ የምትኖር ሰው በመሆነህና በተወሰነ ደረጃ ሞር ኢንዴፕስ ኢንፎርሜሽን ሊኖር ይችላል ከሚል ነው ይሄንን መጠይቀው። እንደው መጠረጥረው ግሩፕ አለ እንደው ማስረጃ የለም የመንግስት ባለስልጣን አይደለም ግን ኢንቱዊሽን ሲነግረ በርግጥም እንደው የመንግስት ይቻለበት ብሎ ማለት ይቻላል ኮርነር ላይ ላረገ ፈልጌ አይደለም ኢትስ አሜዚንግ ደም አንድ ሰው የከፍተኛ ባለስልጣን ተገድሎ ማን እንደገደለው አለማወቅ ለኔ የሚገርም ነው። አው እንግዲህ ይሄ ጥያቄ ቀድም እንደወዳልኩት ነው የሚሄደው የመንግስት እጅ ወይም ደግሞ የመንግስት እጁን ካን ባይሆን የመንግስት መዋቅርን ተጠቅሞ የሚፈጽም ነው ሚለውን ነገር ለማፍረስ መንግስት በእንዲያን ነገሮችን ኤክስፖዝድ አድርጎ ሲያጋልጥ አይታይም። ቢያንስ ለመከላከል አቅሙ አይኖረው ግን ለመንገር ግን አቅሙ ይኖረዋል። ማን ነው የሚፈጽመው ያልታወቁ አካላት የሚለውን ነገር አለመናገሩ በመንግስት ውስጥ ሽፋን የሚሰጥ አካል እንዳለ ያመለክተኛል። በሌላ መልኩ ደግሞ ይሄ ነገር የሚፈጸመው
በመንግስት ታጣቂዎች ሳይሆን በሌላ አካል መሆኑ ደግሞ በጠመንጃ እንታገላለን ብሎ ጫካ ያሉ አካሎች ሊፈጽሙ የሚችሉት ሊሆን ይችላል የሚል ግምት ያሳድርብኛል ግን እንዲህ ነው ብዬ ለማለት የሚያስችለኝ ምንም አይነት መረጃ የለኝም እና በጣም ፍሎድ ነው ግን እንደው እንደዚህ አይነት ነገሮች እየሰማ በእንደዛ አካባቢ ውስጥ ኢንቨስት ለማድረግ ምን ያህል ሰው ዲፈራ እንደሚችል መገመት አደረክ there is no way ማንኛውም አይነት ግድያ ቫዮሌንት ባለበት እኔም ባለሀብት ብሆን ሄጄ ሀብቴን እዛ ላፈስ አልችልም ስለዚህ ይሄ obvious ነው ምንም ይሄን ነገር የሚፈጽመው የመንግስት አካልም ይሁን የታጠቀ አካል የአካባቢውን የኦሮሚያን ብልጽግና የማይፈልግ ማደግ የማይፈልግ አካል ነው by either way በመንግስት አካልም ይሁን በተቃዋሚ አካባቢው ኢንስቴብል እንዲሆን የሚያደርግ አካል የህዝቡን ድህነት የህዝቡን በሽታ የሥራ አጥነቱን እንዳል እንዲቀጥል የሚፈልግ አካል ነው እኔ የኦሮሞ ጠላት ነው ብዬ ነው ማስበው በየትኛው ወገን ያለ ቢሆን ማማለው መቼም ስለ ኦሮሞ ካረንት ፖለቲካል ኮንዲሽን ክላይሜት እያወሩ ጀዋር መሐመድ አለመድቀስ ፍጹም የማይቻል ነው ይሄን ጥያቄ ምናልባት ስጠይቅ እንዴት እንደዛ ተቀርበዋል ተለኝም ይሆናል ሆኖ ኢስ ጀዋር መሐመድ አን አሰት ቱ ኦሮሞ ስትራግል ወይንስ ላያቢሊቲ ነው አጥያቄ በጣም ትንሽ ሊገርም ይችላል ለምሳሌ በቅርብ ጊዜ ከፕራይም ሚኒስትሩ የውጭ ሀገር ፓስፖርት ይዛችሁ አገር ለምትበተብጡ በለው ባደረጉት ንግግር ላይ ቁጣ ተነስቶ በጣም አስቀያሚ የሆኑ ነገሮች ሰዎች ተቀጥቅጠው እንዲሞቱበት እንዲገደሉ ያደረገ ሁኔታዎች ተፈጥሯል ከዛ በኋላ በጣም ብዙ ሰው በስጋትና በፍርሃት እየኖረ ያለበት ሁኔታ ነውና his modus operandi ያሰራር ዘይቤው የፖለቲካ አካብሉ ባጭሩ ገልጸን በእናልፍ አው እንግዲህ ጀዋር መሐመድን እኔ ምንድነው ማየው ባንድ ወቅት ላይ ማቼ እንደተጀመረ ባላቅም ምናልባት እኔ ሳልወለድ በፊት የተጀመረ ግን አሁንም ያለ ነገር እኔ አቅላለሁ የሚል ነገር አለ በኢትዮጵያ ውስጥ ስለዚህ የኦሮሞ ህዝብ ከገዳውም ስርዓት አንስቶ ለረጅም አመታት የመጣበት ነው የኦሮሞ ህዝብ ማን እንደሚበጀው ማን ደግሞ እንደማይበጀው ማን እንደሚያጠፋ ማን እንደሚያሰቃየው ማን ምን አይነት ተንኮልን እየሰራበት እንደሆነ የሚያቀስብ ነው የማያቀስብ አይደለም ስለዚህ ጀዋር መሐመድ የሚሆነው ወይም የማይሆነው መሆኑን መናገር ማውገዝ ማጥላላት ከዲታች ማድረግ የሚችል ህዝብ ነው አሁን ግን ያየነው ኤክስተርናል የሆነው ሌላው ነው ለኦሮሞ ህዝብ ጀዋር መሐመድ አይሆንም ይያል ያለው እኔ አሁን የጀዋር መሐመድ ደጋፊ አይደለሁም ባንዳንድ ነገሮቹ ማለስ ማማን ባንዳንድ አካሄዶቹ ግን ጀዋር መሐመድ ላይ የሚደረገው ሞብ ጀስቲስ ወይም የሞብ እንትን በጣም ይገርመኛል የኦሮሞ ህዝብ ለምንድን ነው ከዚህ ፊት የነበሩትን ከቅርብ ጊዜ ስንነሳ የካስታደሩን የነኩማን የነበሩትን የኦሮሞ የኦሮሚያ ፕሬዝዳንቶች ከጁና ጂንሳዶ ጀምሮ ወደታች የርክበት ቆርጥ ይችላል እነሱን ለምንድን ነው አልቀበልም ያለው አልታዘዝም ይላቸው ነበር ኦፒዲዮስ የኦሮሚያ ካል ፕሬዝዳንቶችን አይቀበልም ነበር ያ ቃል ግን አድቮኬት ተደርጓል በቴሌቪዥን ተሰብኳል በጣም ተደርጓል የኦሮሞ ህዝብ ጀዋር ማይሆንለት ከሆነ አንድ ቀን አያሳድረው by any means exclude ያረጋል ስለዚህ የጀዋርን ጉዳይ እሱ በድብቅ አይደለም በግልጽ ለኦሮሞ ነው የምታገለው ብሏል ስለዚህ የኦሮሞ ህዝብ ኖ አትታገልልኝም የኔን ኢንትረስት አታስጠብቅም ያለቀን አውጥቶ ይተፈዋል አሁን ግን እንደሚታየው more or less የኦሮሞ ህዝብ አክሴፕት አርጎት የሄደ ነው ስለዚህ ያንን ለዛ ነው ማድረግ መተው የሚያስፈልገው ሁለተኛ እኔ አሁን ጀዋር to be honest ቤተክርስቲያን አቃጥሉ ወይም ከእስልምና ውጪ የሆኑትን ሰዎች ግደሉ ረዱ
وهم عتاق أرجو أتشوسيل بجوره عندي كان سميتشالكم I've been following him for years سميتشالكم مين أرتيكوليس يارك يهونا بهير ليس يعني ساسا سميتشالكم نعكرن يه politics ناريتيفو يتلاجينو نيم مارس ما مبت على يراسون ما كيرنو إيهين يا على لسوجن كونسپاير أرجو إندينو إندي كالة إندي سلالسو ليلاو تنستو إندي أدر رجعي ميلو የአንድ አንድ ቫዮለንት ሲነሳ ሁሉም ባለድርሻ ነው የሚነሳው ባለሃይማኖተኛውም ይነሳል ሌላውም ተልኮ ያለው ይነሳል ምን ይነሳል ያንን ክፍተት ተጠቅሞ የተለያየ ነገር ሊደር ሊያደርግ ይችላል ስለዚህ ጀዋር መሐመድ ላይ የሚደረገው የሞብ ጀስቲስ የሆነ እንትኑን የለቀቀ ይመስለኛል አዎ ግን እንደው እንደገና ብዙ ላሊደብ ይችላል እኔ እንድግለሰብ እንደው አስቀምጪ በነግረውና በጫዋት ይሄ ልጅ አላህ ብዙ ነገር አመቻችቶ የተጠው ልጅ ነው ወጣት ነው የተማረሰው ነው መናገር ይችላል ሂዝ ሃንድሰም ተከታዮች ብዙ አሉት ግን ኦልሞስት በትላልቅ ሰዎች እንደነ ማንዴላ እንደነ ጋንዲ ሊሆን የሚችል ጊዜም የሱ ነው እና ይሄንን ነገር ተጠቅሞ responsible በመሆን ከራሱ ብሔሮችም ውጭ ወጥቶ ሌላ ቦታዎች ላይ የሰላም ነገሮች ቋንቋዎቹንም በተወሰነ ደረጃ እያርምና እያስተካከለ ቢመጣ በኢትዮጵያ ፖለቲክ ውስጥ እጅግ በጣም ትልቅ ሰውና ክብር ሊኖረው የሚችል እንደሆነ እገምታለሁ however his style እንደ መጥረቢያ ነው it's not finesse ምላጭ አይነት ዲፕሎማቲክ በሆነ ሁኔታ የቆመለትን አላማ ኮምፕሮማይዝድ ሳያደርግ ትግሉን መምራት ይችላል ወጣቶችን ያገር ፍቅር በማስተማር ዲሰንሲ በማስተማር ቀስ በማለት በጣም ትልቅ የሆነ ቦታ ሊኖረው ይችላል ብዬ አምናለሁ ባጭሩ አዎ ልክ ነው ይሄ አሁን እኔ ይሄን ነገር መጀመሪያ እሱ ወደ አገር ቤት ሲመለስ የሰራውን ስራዎች በጣም አፕሪሺየት ሳደርግ ነበር ለምሳሌ አንድ በዛ ጊዜ መንገድ በመዝጋት ሰላማዊ ሰልፍ በመውጣት ከታደረሽ ጋር ኮንፍሮንት በማድረግ የነበረው ወጣት አሁን ተመለሱ ወደ ቤት ግቡ አሁን ላለው መንግስት እድል እንስጠው እነሱ ወደሚቀጥለው ሽግግር ያደርጉናል ስለዚህ አሁን መንገድ ዘግተን እንዲ ሰላማዊ ሰልፍ ወጥተን ምን ተታገለው መንግስት የለም ያ መንግስት ነው ሞር ሄደዋል እያለ ወጣቶችን ወደ ቤት የሚያስገባ ነበር እስከ አረር እስከ አሶሳ ምናምን ይሄደ ያን የሚያደርግ ነበርና እኔ በሪል ያየሁት ይሄን ነው በተጨባጭ ደግሞ ወጣቱን ተነሱ እንዲያድርጉ የሚል ነገር በሰማ እኔ በጣም ኮንፍሮንት አደረጋለሁ ግን በኮንስፓይረሲ መሄድ አልፈልግም እኔ በሞብ እንዲ በደቡ እንዲ ነው ብሎ መሄድ አስቸጋሪ ነውና እንዳልከው ይሄ ሰው ያለውን ፓወር ተጠቅሞ በሀገር አቀፍ ደረጃ ኢንፍሉዌንሻል ሆሎ ለሁሉም ቢሆን እኔም ደስ ይለኛል ግን that's his preference እና ለበቃ እኔ ለኦሮሞ ነው የምታገለው ካለ የሌላውን መብት ቫዮለንት ስካላረገ ድረስ ለኦሮሞ ሲታገል የሌላውን ሪስፔክት ባረገ መልኩ ቢሄድ እንደዛ ነው መገመተውና አይ ዊሽ እንደዛ ቢሆን እኔም በላይ መሆን ይችላል እኔም አድቫይስ ባረገው ይሄን ነገር አስፋውና ጠቅላላ ለኢትዮጵያ ህዝብ በሚበጅ መልኩ አርገው ብዬ መክሯለሁ እኔም እንደዛ ነው አይ አግሪ ብራዘርሁድ ፍቅር አንደበት ሰላም እንለፈው ይበቃናል ጀዋር ላይ ሌላ ጊዜ ምናል በሙሉ አሱ ራሱን ይቻላል አንድ ራሱን ይቻላል ፕሮግራም ያስፈልጋል ወይየት ነው ሌላው በጣም በሚያስደነግጥ በሚገርም ሁኔታ በትናንትና ወለድ ብሬኪንግ ኒውስ ማለት ይቻላል አቶ ለማ መገርሳ ከዶክተር አብይ አህመድ የመደመር ጉዞ ከባቡሩ እንደወረዱ ነው የተረዳ ነው የሚገርም ነው ለኔ ይህ ሁኔታ አንድ መንግስት አንድ ህዝብ የግድ ማለፍ ያለበት ስቅታ ነው ወይንስ የመሬት አንቀጥቅጥ አይነት ክስተት ነው ብሎ ማለት ይቻላል እኔ ለኔ ሰርፕራይዝ አልሆነብኝም ምክንያቱም ሰርፕራይዝ ያልሆነብኝን መጀመሪያም አንዳንድ ተባራሪ ኢንፎርሜሽኖችን ሰማስራ ነበር እንግዳ አልሆነብኝም ግን
አንድ ነገር ማለት የሚቻለው በዚህ ደረጃ ላይ ለቦለማ መገርሳ የመረሰው ነው ለቆመለት አላማ እስከሞት የሚታገል ሰው ነው አንድ ወቅት ላይም እንደተቀሰው አባቴ ሲያሳድገኝ ትልቁ ነገር ራስን መሆን ነው ራስን ሁን አርቲፊሻል ማንነት ወይም ሌሎችን ለማስደሰት ኮፒ አርጋ አትል ብሎኛል ብሎ ሲናገር ነበርና ያንን ነገር በኮንሲስተንሲ ያለው በመሪ ላይ ተመስርቶ ነው የሚሄደው በኃይል ሚዛን ላይ ተመስርቶ አይደለም የሚሄደው ስለዚህ እሱም እዛ ላይ እንደተቀሰው ይሄን ነገር በራሱ ፓርቲዎች ውስጥ ሲያንጸባርቅ ነበር ያቋም ልዩነት ነው ብዬ ነው የምወስደው ነው ያቋም ልዩነት ነው የትኛው ነው ለኦሮሞ ህዝብ የሚጠቅመው የሚለውን እሱ እንግዲህ በእንደዚህ አይነት መልኩ አስቦታል ዶክተር አቢ ደግሞ በእንደዚህ አይነት መልኩ አስቦታል ትልቁ እኔ አሁን የመንግስት ስፔሻሊ የኦፒዲኦ ወይም ደግሞ አሁን ኤዲፒ ኦሮሞ ዲሞክራቲክ እንተባሉት እንትኖችን ክሪቲሳይዝ ማድረግበት ምክንያት እና ይሄን እንግዲህ ለማ አቋም ሞስደው አቋሙ ነው ስለዚህ የፖለቲካል ልዩነቱ ነው እንጂ የግድ ጦርነት የሚያስነሳ ጥናትነት የሚያስነሳ ጉዳይ አይደለም እና ስለዚህ በዛ አይነት መልኩ ነው መታየት ያለበት እንጂ ትልቅ የሆነ ቦምብ እንደፈነዳ አንደጋ አይቶ ማየትና እሳቸውንም ዲስሪስፔክት ማድረግ አስፈልጊ አይደለም ዋን ኦን ዶር ወይ ዶክተር አብይ ተሳሳተ መንገድ ላይ ነው ወይ ለማ የተሳሳተ መንገድ ላይ ነው ስለዚህ ሞር ኢንፎርሜሽን አሁን ስለሌለ ኢን ዲቴይል ምንድነው እየተከናወነ የነበረው ምንድነው የሚለው ለወደፊቱ ስናቅ ነው እንግዲህ እንትን ምን ሰጠው የሚሆነው እና እንግዲህ ምናልባት መጨረሻ ላይ ስለ ሃይማኖት ጉዳይ ይሄ እንትኑ አንዲት ነገር ማለት ፈልጋለሁ የሃይማኖት አባቶች እንግዲህ ብዙ ጊዜ ወጥተው በጅዋር ምንትን ሲቃወሙ ነበር በዚህ አጋጣሚ እኔ በጣም አደንቀው የእስልምናውን ማህበረሰብ በጣም አደንቃለሁ በጣም ፔሸንስ ያሳዩ ናቸው አሁን በአሁኑ ጊዜ ከዚ ማየው ትንኮሳ እየተደረገ ነው እና ከአሁን ካህናት የታሰሩ ነውኛ በቤተ ክርስቲያናችን እግዚአብሔር ከስራታቸው ያስፈታቸው ዘንድ ስለታሰሩ ሰዎች እንጸልያለን ማልዳለን ነው የታሰሩትንም ሰው ገሎ ወንጀል ሰርቶ የታሰሩትንም እንዲፈታ መንግስትን የሚጠይቁ ምረት የሚለምኑ ናቸው እንጂ ካህናት በአደባባይ ቆሞ ተቃውሞ ባርከው ፈተው ጃዋር ይታሰር ብሎ መስቀል ይዞ ቤተ ክርስቲያን ልብስ ለብሶ ሚሉ አልነበሩም ከሃይማኖታቸው በጣም ባፈነገጠ መልኩ ነው የምንመረበት መጽሐፍ ቅዱስ ሚለን ማንንም በማንንም በክፉ ፈንታ ክፉን አትመልሱ ለሚያሳድዷችሁ ጸልዩ እንጂ አትርገሙ እና ማንንም በክፉ ፈንታ ክፉን እንዳይመልስ ማንንም ከባልንጀራው ላይ በጠብ እንዳይኖር ያስተውል ነው የሚለው ይሄን ነገር ኦኖ ከመጽሐፍ ቅዱስ ፓርቲ እየመረጡ ከሆነ የሚመሩበት እኛ ብናቅና እኔም ራሴ በአገልግሎት ውስጥ እንዳቅሜ ሳተፋለሁ በቤተክርስቲያን ግን ይሄ ነገር መጽሐፍ ቅዱስ ላይ ነው የምንመራው አሁን ግን በካህናት ደረጃ ማየው ባለፉት ጊዜያት ዶክተር አቢይ ስልጣን ላይ መጥቶ ትንሽ እንደቆየ በጅማ በመለስ ዜናዊ ጊዜ የተደረጉ ነገሮችን በማንሳት በአማራ ክልል ትልቅ ሰላማዊ ሰልፍ ተደረገ ያ ነገር ቤተክርስቲያን ላይ ጉዳት ከማምጣት አገደው ወይስ ቤተክርስቲያን ላይ የበለጠ ጉዳት መጣ የበለጠ ነው የነሱ የሚል ነገር መጣ የበለጠ ጉዳት መጣ በቤተክርስቲያን ላይ ቤተክርስቲያኖች ባርሲ እንደምናየው በባሌ እንዳየነው ተቃጠሉ አንዳንድ ክርስቲያኖች ተገደሉ የበለጠ ነው ኢናንስ የሚያደርገው ሬዚስታንስ ፖለቲክስ ይፈጥራሉ ማለት ነው የኛና የነሱ የሚል ስለዚህ ካህናት ወደ ማስታረቅ ወደ መገንባት የተለያየውን ወደ ማቅረብ ነው እንጂ አንድ ሳይድ ይዞ ገና ኮንስፓይረሲ ስፔሻሊ ደግሞ የቤተክርስቲያን አገልጋዮች በኮንስፓይረሲ መመረት የለባቸው ያየነውን እንመሰክራለን የሰማነውን እንናገራለን ነው የሚሉት አዋሪያትምና ይሄን ነገር ማድረግ ሲገባቸው በአንድ ወገን ጽንፍ ያዘ ነገር ይዘው አንዱን ሲጀምር ተቃውሞም እንትን ውስጥ መሳተፍ የለባቸው እና አንዱ ጋር ጃዋር መሐመድ ጋር የሄደውን ሰው ካወገዝከው ሌላ ቦታ ላይ የሄደውን ሰው ደግሞ ማታወግዘው ከሆነ ደብል ስታንዳርድ ይሆናል ከዛ ሁሉ ነገር የሃይማኖት አባቶች ራሳቸውን አውጥተው ወደ ሰላምና ወደ መጸለይ ቢሄዱ ትልቅ ምኞት አለው ህዝቡ ባጭሩ አልቋል አንድ ሚኒት ናት ያለችን ይሄንን እኔም በደንብ ተመልክቻለሁ አክቹአሊ ወደ ጅዋር ስብሰባ ላይ ይሄዱ የነበሩ ሂጃብ የለበሱ ሴቶች በጣም አስቀያሚ በሆነ ላንጉጅ ሲገልጿቸው እኔ ፐርሰናሊ በጣም ለኦፈንድድ ሆንኩት ልጅ ሆናለች
ባለቤቴ ልትሆን ትችላለች፣ እናቴም ልትሆን ትችላለች። እና በዛ መልክ እነዛን ሴቶች መግለጽ ለኔ በጣም በጣም አሳፋሪና ተገቢ ያልነበረ ነው። ሰላሙን ፍቅሩን እንዲሰጠን ነው ጸሎትና ምኞታችን። እስካሁን ድረስ ተከታተሉት የነበረው የአፍሪካን ቴሌቪዥን ሳምንታዊ ፕሮግራም ነበር። በፕሮግራማችን ልቦ ክፉኛ እንደደረሰተ በማመን ከስቱዲዮ የምሰናበተው እኔ ማህዲ ኦመር ነኝ። Thank you for watching. Ahlan wasahlan and goodbye. ከተማው ትራሽ በሀገሩ ከኔናንቺ በቀርም እንደማን ነበሩ ከኔናንቺ በቀር እንደማን ነበሩ ዳፍላ ዝርሆነንም ስንመካከርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም እናንቺነንም የፍቅር ጀግኖቹ እነማን ነበሩ ፊት ከዘመኖቹ ምንስ ግልጽ ቢሆንም ጊዜና ዘመኑ ፍቅራችን ተጋርጦ ምነው መመንመኑ ፍቅራችን ተጋርጦ ምነው መመንመኑ አለም ሳይሰለጥንም ጊዜው ሳይሻሻል የሰራነው ሁሉ እንዴት ይረሳሻል የሰራነው ሁሉ እንዴት ይረሳሻል ኧረ በከተማው ራሽ በሀገሩ ከኔናንቺ በቀር እንደማን ነበሩ ከኔናንቺ በቀር እንደማን ነበሩ ዛፍላ ዝርሆነን ስንመካከርም ከቶነማን ሰሙ ስንነጋገርም ከቶነማን ሰሙ ስንነጋገርም ተረስቶሽ እንደሆንም ላጣውትሽ አንድ ጊዜም እነማን ነበሩ እስቲ በዚያን ጊዜም እስቲ በዚያን ጊዜም ዓለም ሳይሰለጥንም ጊዜው ሳይሻሻል የሰራነው ሁሉ እንዴት ይረሳሻል የሰራነው ሁሉ እንዴት ይረሳሻል ከተማው ትራሽ በሀገሩ ከኔናንቺ በቀር እንደማን ነበሩ ከኔናንቺ በቀር እንደማን ነበሩ ዛፍላ ዝርሆነን ስንመካከርም ከቶነማን ሰሙ ስንነጋገርም
ketone mansemo senenega gere ketone